በምስራቅ ወለጋ ዞን የተለያዩ ወረዳዎችና አካባቢዎች ሲንቀሳቀሱ የነበሩ 43 የሆነ ግሸኒ አባላትና ተላላኪዎች ናቸው በቁጥጥር ስር መዋላቸው የተገለጸው እነዚህ በንጹሐን ዜጎች ሕይወትና ንብረት ላይ ጉዳት ሲያደርሱ የነበሩ የሆነ ግሸኒ አባላት በቅርቡ በተደረገው ስምሪት በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ አቶ አለማየሁ ተስፋ የተናገሩ ሲሆን እርምጃውም ተጠናክሮ ይቀጥላል ብለዋል ሩኩተሜ ከዱ አንድ ታ ጅረች አ19 የወነግሸኔ አባላት ተደምስሰዋል 1ስ3ቱ ቆስለዋል አ ደግሞ በቁጥጥር ስር ውለዋል እንዲሁም አ3 የጦር መሣሪያም ከጥፋት ኃይሉ ተወስዷል በቁጥጥር ስር የዋሉት የወነግ ሸኔ አባላትም ሲፈጽሙ የነበረውን ወንጀል ተናግረዋልጎገቢቢ ስሜ ደጀኔ በዳሳ ገለተ ደግሞ በግንቢ ጮሌ ነው በ207 ዓ ም ነው ኦነግሸኔን ሸኒን እንደ እኔ እውነቱ መናገሩ ነው የሚፈልገው ሰውም ከእኛ መማር አለበት የኦነግሸኔ ተግባር እጅግ አጸያፊ ነው እኔ ራሴ ንጹዋንን ሳርድና ስደበድብ ነበር በጉልበት እያስፈራራንም ነበር ምግብ ራሱ የምንመገበው ሴቶችንም እንደፍር ነበር መቃንጎብት ሰላምሰኒን ጀደማ ጅን ሳኒ ባዬ ጅ ገዴደ አብዱሰላም ሐሰን እባላለሁ ድርጊታቸው እጅግ አስነዋሪ ነው ኦነግሸኔ የመንግሥት ሚሊሻዎች ላይ እርምጃ በመውሰድ ያላቸውን በሙሉ ይዘርፋሉ ዝርፊያን አላማ አድርገው ስለሚንቀሳቀሱ እርምጃም ይወስዳሉ ማንዊል ዱላ ሸርነት እንጀለማ ጉድኒ ኮ ግንቢዳ አናንኮ ቤጊዳ አማኑኤል ዱላ ቸርነት ይባላለሁ ቤጊ ወረዳን የተወለድኩት በአጠቃላይ ኦነክሸኒ ድርጊታቸው አስነዋሪ ነው ሲፈጽሙት በነበረው ወንጀል መጸጸታቸውን የገለጹት በቁጥጥር ስር የዋሉት የሆነግ አባላት ሌሎች ወጣቶችም ከዚህ መቆጠብ አለባቸው ብለዋል ደርገጎታ ዋነና ሆን ለወጣቶች የማስተላለፈው መልእክት ከእንዲህ አይነት አጸያፊና አሳፋሪ ተግባር ልትቆጠቡ ይገባልላል የዘገበው ኦቤን ነው